ጨለማን ተገን በማድረግ የወንብድና ወንጀል የፈጸመው ግለሰብ በስራት ተቀጣ ሳጅን ደጀኔ ውልፋት ያዘጋጀውን ሳጅን ኤርሚያ ዘውዲያ ያቀርበዋል ብሩክ አእምሮ የተባለው ግለሰብ ከግብረ አበሮቹ ጋር በጋራ በመሆን የወንጀል ድርጊቱን የፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ አንድ ልዩ ቦታው ጀሞ ሁለት ተብሎ በሚጠራው አካባቢ ከሌሊቱ ስምንት ሰዓት ላይ ነው የግል ተበዳይ አቶ አስናቀ ዋቅጅራ እንደተናገሩት ተከሳሽ ከሌሎች ሶስት ግብረ አበሮቹ ጋር በጋራ በመሆን ወደ መኖሪያ ቤታቸው ግቢ ውስጥ ይገባል የግል ተበዳይ ድንገት ሲነቁ ግለሰቦቹ በሩም በመክፈት ቤት ውስጥ የነበረውን ቴሌቪዥን ይዘው ሊወጡ ሲሞክሩ ይመለከታሉ አንድ ተከሳሽ ጩቤ አውጥቶ ሊወጋቸው ሲሞክር አስጥለው ሲይዙት ሌሎች ግብረ አበሮቹ ሊያመልጡ መቻላቸውን ገልጸዋል ሌሊት ነው 8ምትሰዓት ተኩል ላይ ግቢ ውስጥ ገቡና ድምፅ ተምቼ እኔ ስወጣ አራቱም ግቢ ውስጥ ነበሩ ልክ እኔ በር እየከፈትኩ ያለ በመስላል አጥር ላይ ሊወጡ ስል ሶስቱ አመለጡኝ አንደኛውን እዤ ግቢ ውስጥ አስቀረውት ልክ ግቢ ውስጥ ሲያስቀር ጩቤ ይዞ ነበር ጩቤውን መጀመሪያ ልክ ወደ እግሩን ይዤ ወደ ግቢ ውስጥ ሲያስገባ ጩቤውን መጀመሪያ መሬት ሳይደርስ ጩቤውን አስጣልኩት እጁን ወደኋላ እዛው ወደኋላ አሰርኩትና ከዛ ለፖሊስ ደወልኩት በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የጀሙ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ዘሪውን ቦሩ እንደተናገሩት የግል ተበዳይ ለፖሊስ ባደረጉት ጥሪ መሰረት ደርሰው ግለሰቡን በቁጥጥር ስር በመዋል የሰውና የሰነድ ማስረጃዎችን በማሰባሰብ ለአቃቤ ህግ ማቅረባቸውን ገልጸው ጉዳዩን ሲመለከት የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት የንፋስ ስልክ ላፍቶ ምድብ ችሎት ውሳኔ አስተላልፏል በጣቢያችን ቀርቦ ያው ምርመራ ስናጣራ ቆይተን ምርመራ መዝገባችንን አጠናቀን በተጠርጣሪው ላይ ለአቃቢግ አቅርበን አቃቢግም በወንጀለኛ መቅጫ አንቀስ 669 መሰረት ክስ መስርቶበት ለተፋጠነ ወንጀል ችሎታ አቅርበ ነው ተከሳሽን ያስተምራል ሌሎችንም ያስተምራል የሚል አምስት አመት ከስድስት ወር የተቀጣበት ሁኔታ ነው ያለው በቀሩት ሶስት ተጠርጣሪዎች ላይ ፖሊስ ክትትል እያደረገ መሆኑን የገለጹት ዋና ሳጅን ዘሪውን ቦሩ ህብረተሰቡ ወንጀልን በመከላከል በኩል ለፖሊስ እያደረገ ያለውን ድጋፍ አጠናክሮ ሊቀጥል ይገባል ሲሉ መልእክታቸውን አስተላልፈዋል